ሶስት ወራት ወዲህ በኢትዮጵያ የተስተዋለ የሚገኘው የብሔር ግጭትና በገዢው ፓርቲ አባል ድርጅቶች መካከል የተስተዋለ የሚገኘው የእርስ በርስ ፍትጊያ ሀገሪቱን ወዴት ሊመራት እንደሚችል በርግጥም በልበ ሙሉነት መናገር አዳጋች ነው። የግ ባለሙያውኑት ዶክተር ፍጹም አቻሚለህ እንደሚሉት ዲያስፖራው አሁን በሀገሪቱ ውስጥ እየተፈጠረ ያለውን የፖለቲካ ሁኔታ ግምት ውስጥ በማስገባት አዲስ የትግል አካሄድ ማሰናዳት አለበት ይላሉ። ውጪ ያለው የተቋም ኃይል ታክቲክ መቀየር ሊኖርበት ይችላል። ያጭር ጊዜ ታክቲክ መለወጥ ማሸጋሸግ ሐሳብ መለወጥ ሊኖርበት ይሆናል። ምክንያቱም አሁን ከመታየው ሪቶሪክና ከአጀንዳዎች አንጻር የቲፒኤልኤፍ የበላይነት እየከሰመ ይመጣ ይመስለኛል። ይሄንን የቲፒኤልኤፍ የበላይነት እየከሰመ መምጣቱን እውቅና ሰጥቶ ታክቲክ ቀይሮ ሌላ አይነት የትግል ዘዴ ማድረጉ በጣም አስፈላጊ ይመስለኛል። በአሁኑ ሰዓት ጋዜጠኛ ኢሳያስ ልሳኑ እንደሚለው ደግሞ አሁን በኢትዮጵያ እየተስተዋለ ያለው የፖለቲካው ጥንቀት በጥንቃቄ ካልተያዘ የሀገሪቱ ህልውና እንዲያከትም ሊያደርግ የሚችል አደጋ ይዞ ሊመጣ ይችላል። ስለዚህም ዲያስፖራው ሊጫወተው የሚገባው ሚና እርቀ ሰላም የሚወርድበትን ሁኔታ መፍጠርና የአንድነት ስሜትን ለማዳበር የሚረዱ ቅዶችን የመንደፍ ሚና ሊኖረው ይገባል ይላል። ዲያስፖራው ሊጫወተው የሚችለው ሚና በየማስበው በተለይ በእርቅ የአንድነት ስሜት እንዲዳብር በማድረግ ማዕከሉ እንዳይፈርስ ኢትዮጵያ የምትባለው ሀገር በዚህ በፖለቲካ ውጥንቅጥ የተነሳ ከማትወጣው አዘቅቶት እንዳትገባ ለማድረግ የሚያስችሉ መላዎችን ወይም ዘዴዎችን ሊነድፍ ሊቀርጽ እነዛንም ቀርጾ ሌሎችን አስተባብሮ ሊጓዝ ይገባል ብያምናለሁ። በተለይ ዲያስፖራ መጠንቀቅ ያለበት በጣም ጽንፈኛ የሆነውን አመለካከት ጽንፈኛ የሆነውን አካሄድ አገር ሊያፈርስ የሚችል ምክንያቱም አገሪቱ ከራሷ ከውስጧ ውጪ ከውጭም ደግሞ ጠላቶች አሏት ናት እና የጠላቶች እጅ እንዳይገባበት እና አገሪቱ ማዕከሉ ፈርሶ ሁላችንም ማጣፊያው እንዳይቸግረን ዲያስፖራው በጣም በሰከነ ጥበብ በተሞላ ሁኔታ ይህንን አሁን ያለንበትን ውጥንቅጥ አሁን ያለነውን ተግዳሮት ለመፍትሄው የምንተጋ እንድንሆን የሚያስችል መንገድ በመቅረጽ ረገድ ዲያስፖራ ትልቅ ሚና አለው ያምናለሁ። ጋዜጠኛና ገጣሚ ቴዎድሮስ ጸጋይ በበኩሉ የኢትዮጵያ ብሔርተኝነት አቀንቃኝ ወይም የአንድነት ኃይል የሆነው ኢትዮጵያዊ ዲያስፖራ አራት መሰረታዊ ችግሮችን በመቅረፍ በአሁኑ ሰዓት ላለውም ሆነ ለወደፊቱ የሀገሪቱ ፖለቲካ የራሱን አስተዋጽኦ ማበርከት አለበት ይላል። አንደኛ ግልጽ የሆነ ጥቅሞቹንና ፍላጎቶቹን ለይቶ ያለማወቅ መርሆቹን ለይቶ ያለማወቅ ችግር መለከታለሁ። ሁለተኛው በግልጽ የተደረጀ የመብት ማስጠበቂያ ወይም ተጽዕኖ ማድረሻ ጠንካራ ተቋማት አልሰራም። ተቋም ላይ ያለመመስረት ነገር ይስተዋላል። ሌላኛው ደግሞ ዲያስፖራው ነጻነትን ይጠይቃል፣ ግን በውስጡ ከእርሱ የተለየ ሀሳብ የሚያስተናግዱትን ያለምህረት ሲቀጠቅጥ ደግሞ ይስተዋላል። አራተኛውና በጣም ቁልፍ የምለው ነጥብ ደግሞ ምንድነው? ዲያስፖራ ዋና ተዋናይ አድርጎ ራሱን ይቆጥራል። ይሄ በኔ ግምት ስህተት ነው ባይ ነኝ። ሀገር ውስጥ የሚካሄደውን ለነጻነት የሚካሄድ ትግል መደገፍ ያለበት መሆኑን ዘንግቶ ፊት ለፊት እንደ ዋና ተዋናይ ሆኖ ሲሰራ እመለከታለሁኝና እነዚህን ነገሮች አርሞ ተቋም ሰርቶ የተለያየ ሀሳብ ለማስተናገድ የሚያስችል በራሱ በተግባር ዲሞክራሲና ነጻነትን አሳይቶ ድጋፍ መስጠት እንደሆነ ሚናው አውቆ የሚችለውን ሁሉ የሚያደርግና የተደራጀ ቢሆን አሁን ካለው በብዙ የተሻለ ገንቢ ዲያስፖራ መሆን ይችላል ብዬ አስባለሁ። ለዶይቼ ቬለ ለተጠናቀረው ዘገባ ናትናኤል ወልዴ ነኝ ከዋሽንግተን ዲሲ። በሳውዲ አረቢያ ሪትስ ካርልተን ቅምጥል ሆቴል በቁጥጥር ስር ከሚገኙ ባለሀብቶች የተወሰኑት የመለቀቃቸው ዜና ይሰማል። በዛው መጠን ደግሞ ታሳሪዎች ላይ በደል ይፈጸማል የሚል ዘገባም ይደመጣል። የሳውዲ አረቢያ መንግስት በታሳሪዎቹ ላይ የሚያከናውነው ምርመራ እጅግ ሚስጥራዊ ቢሆንም አንዳንድ ሾልኮ የወጡ ዘገባዎች እንደሚያመለክቱት በቁጥጥር ስር ከዋሉት መካከል አንዱ ሜጀር ጀነራል አሊ አልቃታኒ በደረሰባቸው የምርመራ ቁምስቅል ህይወታቸው መጥፋቱንና ቤተሰቦቻቸውም የእስረኛውን አስክሬን ለመለየት እጅግ ተቸግረው እንደነበር ተገልጧል። ከእስረኞቹ መካከል ኢትዮጵያ ውስጥ በርካታ ኩባንያ ያላቸው ሼህ መሐመድ አላሙዲንም ይገኙበታል። የእስረኞቹ ወቅታዊ ሁኔታ ምን ይመስላል? ስቱዲዮ ከመግባቴ ቀደም ብሎ የሪያዱ ወኪላችን ስለሺ ሽብሩን በስልክ አነጋግሬው ነበር። ስለሺ ተለቀቁ ስለተባሉት እስረኞች በመግለጽ ይንደረደራል።
አንዳንድ ይፋዊ ያልሆኑ የመረጃ ምንጮች ዛሬም ፕላንትም ሰሞኑንም እንደዘገቡት ከ20 በላይ የሚሆኑ ሰዎች ታሳሪዎች መለቀቃቸውን እየዘገቡ ያሉበት ሁኔታ ነው ያለው። ነገር ግን ከየትኛውም የሳውዲ ኦፊሻል የሆነ የዜናም ሆነ የመንግስት ምንጭ የተገለጸ ነገር የለም። ከዚህ በፊት የቀድሞው ንጉስ አብደላ ልጅ ሚቴብ አብደላ የዋናው ጦር አዛዥ የነበረው እሱ ወደ 1 ቢሊዮን ዶላር በላይ ከፍሎ ተለቀቀ የሚል ይፋዊ ያልሆኑ ዘገባዎች በሰፊው ሲሰራጩ ነበር። አሁን ዛሬም አልጀዚራም ዘግቦታል የሱ ታናናሽ ሁለት ወንድሞች መፈታታቸውን የዘገቡበት ሁኔታ ነው ያለው። ሌሎችም እንደዚሁ አነሳነስ ያለ ፕሮፋይል እና ገጽታ ያላቸው ከ20 አካባቢ ሰዎች ተለቀዋል የሚል እነ ዎል ስትሪት ጆርናል የመሳሰሉ ታላላቅ ጋዜጦችም የዘገቡበት ሁኔታ ነው ያለው። መንግስት ከዚህ በፊት እንዳልኩት ይሄ ነገር ለፍርድ የማቅረቡ ሁኔታ ከአራት እስከ 6 ወር ይፈጃል የሚል ነገር አስቀምጦ ነበር። ይሄ የጸረ ሙስና የሚባለው ታላቅ ኮሚሽን አሁንም ሁለተኛ ወሩ ላይ ነው ያለው። ከሶስት ከአራት ቀን በኋላ ሁለት ወር ይሆናቸዋል። እነዚህ ሰዎች እስካሁን ድረስ ምን እየተደረገ ነው? እየተደራደሩ ነው። ወደ ፍርድ ቤት ገና አልቀረቡ ማለት ነው? አራት ወር እስኪሞላ ነው። ምንም ነገር በፍርድ ቤት ምንም ነገር እየተመሰረተ የክስ ቻርጅ በይፋ የተነገረ የለም። አሁን ድርድር ላይ ነው ያለው። መንግስት የሚፈልገው ገንዘቡን ማስመለስ ነው። በሰነድ በወረቀት የተደገፈ ድርድር ላይ ነው ያሉት። ይሄ የማይሆን ከሆነ እስከ 6 ወር ይጠብቁና ወደ ህጋዊ የፍርድ ሂደቱ እንገባለን የሚል ነው ካውን ድረስ ያለው። ከዚህ በፊትም ይባል የነበረው አሁንም በዚህ ደረጃ ላይ ነው ያለው። ማንተጋፍ እንደው ከፍለው ወጡ በተባለው መሰረት 1 ቢሊዮን አካባቢ ከፍለው ነው ወጡት አልከን። አንዳንድ ዘገባዎች እንደሚያመለክቱት 6 ቢሊዮንም ሌሎችም 20 ቢሊዮንም እንዲከፍሉ ተጠይቋል የሚባልም ነገር አለ። ስለዚህ ተጨባጭ ነገር አለ? ተጨባጭ ነገር የለም ይባላል። አሁን ያልካቸውን መጠን ገንዘቦችና ስሞችንም እየተከሱ እንደዚህ ተብሏል የሚባል ነገር አለ መደራደሪያ። ያንን የተጠቀሰባቸው ታላቁ ሰው እዚህ ሀገር ያሉት ወሊድ ቢጥላል የሚባሉት ናቸው። ታላቁ ባለሀብት በዓለም አቀፍ ደረጃም በትዊተርም በሲቲ ባንክም በነ አፕልም ትልልቅ ሼር ያላቸው ሰው ናቸው። ከሳቸው ጋር በተያያዘ እስከ 6 ቢሊዮን ተጠይቀዋል ድርድር ላይ ናቸው ይባላል። ግን የተረጋገጠ ነገር የለም። እሳቸውም ከመክፈል ይልቅ ከመንግስት ጋር ሌላ ቀጣይ ድርድር እያደረጉ ነው የሚባላል። ግን የሚረጋገጥ ነገር የለም። የሳውዲ መንግስት በሚገርም መልኩ በጥብቅ ሚስጥር ነው የያዘው ይሄን ነገር። ምንም ፍንጭና ክፍተት አልፎ የሚወጣ ነገር የለም። ይሄ መሆኑም ማንተጋፍቶት ለብዙ መላምቶች ለብዙ እንደዚህ ወሬዎች እንዲናፈሱ መንገድ የከፈተበት ሁኔታ ነው ያለው። እንደው ከሚወጡ መረጃዎች ወይንም ደግሞ ከሚነገሩ ነገሮች መካከል እስረኞች እዛ በቁጥጥር ስር ያሉት ድብደባ ተፈጽሞባቸዋል። እንደውም አንዱ ሜጀር ጀነራል አሊ አልቃታኒ የሚባሉት በድብደባው ወቅት ህይወታቸው አልፏል የሚልም ዘገባዎች ያው ይባላል ብለው ነው ያወጡት በጋዜጣ ላይ። ስለዚህስ ምን ይባላል? የሼህ አላሙዲ ጉዳይስ እንዴት ነው? እስረኞቹ በአጠቃላይ ይዞታቸው ምን ይመስላል? ወል የእስረኞቹን አያያዝ በተመለከተ በጣም እርግጠኛ ሆኜ የምናገረው እኔም ቅርብ የሆኑ ምንጮቼ እንደሚነግሩኝ እጅግ በጣም ጥንቃቄ በተሞላበትና ከፍተኛ እንክብካቤ ባለበት ሁኔታ ነው የተያዙት። ማለት ይሄ ሪት ካርልተን የሚባል ትልቅ ባለም ላይ አለ የተባለ ሆቴል ትልቅ መስተንግዶ ባለበት ሁኔታ ሰዎቹን እንደ እስረኛ ሳይሆን እንደ አንድ የቢዝነስ ፓርትነር እንደ አንድ አጋር አድርገው ነው የያዛቸው። ሼክ መሐመድ አላሙዲንን በተመለከተ ያው ከዚህ በፊትም ገልጬዋለሁ። በዚህ በሳውዲ ስታር ግሩፕ በሚባል ኢትዮጵያ ውስጥ ሩዝ አምርቶ ወደ ሳውዲ አረቢያ ለማምጣት ባለው ፕሮጀክት ጋር የተያዘ የሚጠየቁበት ገንዘብ አለ። እንደገና ደግሞ ይሄ ማኒ ላውንደሪንግ የሚባል የገንዘብ እጥበት ጋር በተያያዘ የሚጠቀስባቸው አንዳንድ ነገሮች እንዳሉ የኔ የውስጥ ምንጮች ይገልጹልኛል። በዚህ ሁኔታ ላይ ነው ያለው ማጥቃቱ። በሳውዲ አረቢያ ሪትስ ካርልተን ቅምጥል ሆቴል በቁጥጥር ስር ስለሚገኙ ባለሀብቶች ወቅታዊ ሁኔታ በተመለከተ ከሪያድ ወኪላችን ስለሺ ሽብሩ ጋር ያደረግነው ቃለ መጠይቅ ነበር። ወደ መጨረሻ